እሳቱ ከመሃል ነው የአሜሪካ ውጭ ጉዳይ ሚኒስትር አንተኒ ብሊንከን ግን ዙሪያውን እየዞሩ እሳቱን ለማጥፋት እየሞከሩ ነው ብሊንከን በእስራኤል በጆርዳን በዌስት ባንክ በኢራቅና ቱርክ ላለፉት ቀናት እየተንቀሳቀሱ የጋዛው ጦርነት ወደ መካከለኛው ምስራቅ ሀገራት ብሎም ወደ አካባቢው እንዳይሰፋ እየሞከሩ መሆኑን አስታውቋል ብሊንከን ከሁሉም ሀገራት መሪዎች ጋር መልካም የተባለና መግባባትም የሰፈነበት ውይይትን አድርግ ብለዋል እዚህ ላይ የአሜሪካ ዲፕሎማቶች መንገድ ቀኝ ሲሉት ግራ ነው የሚለው የአልጀዚራው ጸሐፊ ቴድሪ ጋንሲያ የጦርነቱ አውራ ጉዳይ በጋዛ ያለው ሁኔታ ሆኖ ሳለ የብሊንከን በቁጥቋጦ ዙሪያ መሽከርከር ግን ግራ አጋቢ ነው ይላል በጋዛ ያለው ጦርነት በተኩስ አቁም ጋብ እንዲል ማድረግ የሚያስችለው አቅም በአሜሪካ እጃለም በተባበሩት መንግስታት የጸጥታው ምክር ቤት ይሁን ካለች ይሆናልና ወዲህ ደግሞ ግጭቱን ለማብረድ የአካባቢው ሀገራትን እያናገርኩ ነው የምትለው አሜሪካ ነች ወዲያ ድምፅን በድምፅ በመሻር ተኩስ አቁም አይደረግም ስትል የምትሞግተውም አሜሪካ የዘጋርዲያኖ አናዲል ቤተን የአሜሪካ ዲፕሎማቶች አይጨበጤነትን ብሔራዊ ደህንነት ምክር ቤት ቃል ጆን ከርቢን በማልሳት ይገልጻል እርሳቸው ከአመት ግድም በፊት ሩሲያ በዩክሬን ንጹሃን ላይ ቦምብ ጥላለች ሲሉ ያዞምባ ሲያነቡ ነበር የሚለው ሊቨር አሁን ግን በጋዛ ያለውን ሁኔታ እያዩ እንዳላዩ ሆነው እያለፉት ነው ይላል የዘጋርዲያን ሀተታ ለመሆኑም አሜሪካ ጦርነቱ ወደ አመካከለኛው ምስራቅ ሀገራትና ወደ ሌሎች አካባቢዎች እንዳይሰፋ የምታደርገው ጥረት ይሳካ ይሆን ወይ ሲልም ይጠይቃል ጉዳዩ ሙሉ በሙሉ በአሜሪካ ፍላጎት ላይ ተመረኮዘ መሆኑን በመግለጽ ጦርነቱ ወደ ሌሎች ጎረቤት ሀገራትና ወደ አለም ሀገራትም ሊሰፋ የሚችልባቸው ሁኔታዎችንም ያስቀምጣል የመጀመሪያው በአረብ ሀገራት እየታየ ያለው ጸረ እስራኤልና ጸረ አሜሪካ አቋም ነው ይላል የአረብ ሀገራቱ በዚህ ጊዜ በጦርነቱ ላይ በአብዛኛው ተመሳሳይ አቋም እያራመዱ መሆኑ በቀጥታም ሆነ በዘወር ዋራ መንገድ ወደ ግጭቱ አይገቡም ብሎ ለመደምደም ያስቸግራል ይላል ሀተታው ሌላው ይህ ባይሆን እንኳን በተለይ በመካከለኛው ምስራቅ አካባቢ ባሉ ሀገራት የሚገኙ የአሜሪካ ዜጎች ላይ የሽብር ጥቃት ሊደርስ እንደሚችልና ይህ ደግሞ አሜሪካንን እጇን ይዞ ከጦርነቱ ማካከል ሊያስገባት እንደሚችል ነው ለዚህም ይመስላል ወደ መካከለኛው ምስራቅ ሀገራቱ ያቀኑት ብሊንከን በተለይ በኢራቅ ቆይታቸው የአካባቢውን ግጭት ለመለወጥ የሚንቀሳቀሱ አካላትን ያስጠነቀቁት በዚህ አካባቢ ያለውን ግጭት ለራሳቸው ፍላጎት ለመጠቀም ለሚንቀሳቀሱ አካላት የማስተላልፈው ግልጽ መልእክት ቢኖር ከድርጊታችሁ ተቆጠቡ እንዳታደርጉት የሚል ብሊንከን በአሜሪካ ዜጎች ላይ የሚታሰቡ ጥቃቶች ካሉም ዋጋችሁን ለመስጠት ተዘጋጅተናል ሲሉም አስጠንቅቀዋል ይህን አልፈው በአካባቢው በሚገኙ ወታደሮቻችን ላይ ጥቃት ለማድረስ የሚሰሩ ካሉ ግን የፈጸመ ተቀባይነት እንደሌለው ላሳሰባቸው ፈልጋሉ እንዲታወቅልን የምንሻው ምንም አይነት ግጭት አንፈልግም በዚህ የሚገኙ ዜጎቻችንና ጦራችን ላይ የሚቃጣ ጥቃት ካለ ግን ዜጎቻችንን ለመጠበቅ አስፈላጊውን እርምጃ እንወስዳለን እንደ አልጀዚራ ይህንን ያዩና የታዘቡ ብዙዎች አሜሪካም ስጋቷ ጦርነቱ በአካባቢው ወዳሉ ሀገራት እንዳይሰፋ ሳይሆን የዜጎቿና በአካባቢው ያሉ ጥቅሞቿ ጉዳይ የበለጠ እያሳሰባት ነው ከጋዛ ንጹሐን ይልቅ በኢራቅ ያሉ ጥቂት ወታደሮቿ ጉዳይ እያስጨነቃትን ነው ከዚህ በተጨማሪ ግን ከአሜሪካ በተጻራሪው በአለም የጂኦፖለቲካ በላይነት ፉክክር ውስጥ ከሚገኙ ሀገራት ማካከልም ጦርነቱን በተጻራሪው ግን ድጋፍ ሊቀጥሉ እንደሚችሉ ያነሳል ሩሲያን በመጥቀስ ሶሪያ ኢራንና ሄዝቦላ ደግሞ እስካሁንም በግጭቱ ስላለመኖራቸው እጠራጠራለሁ ይላል የቢቢሲው ጸሐፊ አንቶኒዮ ዘርቸር እርግጥ ነው እስራኤል በሐማስ ዘግናኝ ጥቃት ንጹሐን ዜጎቿን አታለች ሐማስም ለድርጊቱ መክፈል ያለበትን ሁሉ መክፈል አለበት የሚለው የቢቢሲ አተታ ይህ ግን ሌሎች ንጹሐንን ሰለባ የሚያደርግ መሆን የለበትም ይላል ጦርነቱ ግን በጋዛ ከመዳፈን ይልቅ የጋዛ ውሳት ወደ አካባቢው አገራት የመስፋፋት እድሉ እያደገ የመጣ ይመስላል እስራኤልና ሐማስ በፍጥነት በተኩሳቁም ስምምነት እጃቸውን ከቃታስካላነሱ ድረስ ጦርነቱ አሁን ዳር ቆሞ የሚመለከቱትን ሁሉ እንደሚስብና የሚያጓጓ ጭፈራ ሁሉ ወደ መሃል የሚስብበት ምክንያት እጅጉን እየበዛ መጥቷል